بسم الله الرحمن الرحيم. الحمد لله الذي وحده، وصلى الله عليه وسلم من لا نبي بعده، وعليه وصحبه أجمعين، وبعد. الحمد لله إلي الله سبحانه وتعالى فقعد هنو زاري زه مدرك زيبوت على عند النقنين الله الدلون سلستان الله ننام سقنا لن يمني سوتا مسلم مهبر السب እንደ ኢትዮጵያ ኮሚኒቲ በተለይ ባሳለፍነው የኢትዮጵያ የመብት ትግል እንቅስቃሴ ሙስሊሙ ማህበረሰብ ድምጻችን ይሰማ ብሎ አደባባይ ከወጣበት የዛሬ አየር እንዲመጣ ዛሬ ኢትዮጵያ ላይ የተገኘው ለውጥ ለመምጣት ትልቁ ምክንያት ሆኖና ፈርቀዳጅ ስራ ሲሰራ እንደ ዜጋ አገር ውስጥ ያሉት ፊት ለፊት ችግሩን በመጋፈጥና የሙስሊሙን መብት ለማስከበር እንቅስቃሴ በማድረግ የሚከፈለውን ዋጋ ለመክፈል ተዘጋጅተው ሲንቀሳቀሱ ከአገሮች ያሉት ወገኖች እዚህ ያለውን ማህበረሰብ ጨምሮ በየቦታው ሁሉም ባቅሙ በዱዓም በትግልም ድምጽም በማሰማትም በመጮህም በማልቀስም የዛሬዋ ቀን እንድትመጣ ትልቅ ስራ ሰርታችኋልና እንግዲህ ያደረጋችሁትን ትግል የለፋችሁትን ልፋት ያለቀሳችሁትን ለቅሶ ያደረጋችሁትን ዱዓ አላህ ተቀብሎ ይሄን ቀን ስላሳየን አላህን እናመሰግናለን። እናንተም ላደረጋችሁት ለለፋችሁት ልፋት በኢትዮጵያ ሙስሊም ስም ዛሬ ላመሰግናችሁ ወዳለሁ። አላህ ያክብራችሁ፣ እንወዳችኋለን። አላህ ደግሞ በጀነተል ፍርደውስ ላይ ይሰብስበን ኢንሻአላህ። መነሻዬ ላይ እንዳነሳሁት ዛሬ አገራችን ላይ የመጣው ለውጥ ለመምጣት ትልቁ ፈርቀዳጅ ሆኖ የኢትዮጵያ ሙስሊሞች የመብት ትግል እንቅስቃሴ ከ1997 በኋላ የነበረውን ፍርሃት ድባብ ሰብሮ በመብት ያልደራደርም ብሎ በዲኑ ላይ የመጣውን ጫና መክፈል ያለበትን ዋጋ ለመክፈል ተንቀሳቅሶ የታሰረው ታስሮ የሞተው ሞቶ የተሰደደው ተሰዶ ሁሉም በእያለበት እስከ መጨረሻው ድረስ በጽናት መጓዝ በመቻሉ እዚች ሀገር ላይ ዛሬ ስንናፍቀው የነበረው የለውጥ ብርሃን እንዲመጣ ምክንያት ሆኗል። ምናልባት እኔ ከተሰጠኝ አርስት አንጻር ዛሬ የመጣውን ኢትዮጵያ ውስጥ የተገኘው ለውጥ እንደ ሙስሊም እንደ ዜጋ እኛ ልንጠቀም የምንችለውና ልናበረክት የምንችለው ነገር ምንድን ነው? ከዚህ ለውጥ መጠቀም ያለብን ወይም ደግሞ በቀጣይ ልንሰራ የምናገኘው ነገር ምንድነው ብሎ ማሰብ ትልቁ መሰረታዊ ጉዳይ ነው። ከዚህ አንፃር ነው ማውራው። እንደ ሙስሊም በእያንዳንዱ የህይወት እንቅስቃሴው መብዳ አለው። የሚሄድበት የህይወት መስመር ስርዓት አለው። የተሰመረልን መስመር ተከትለን እስላም በሚፈልገውና ባስቀመጠው ግጋት ቁርአንና ነብዩ ሰለላሁ ዐለይሂ ወሰለም ባሳዩን መስመር ውስጥ መጓዛችን ለሁለቱም ሀገር ስኬት ዋስትናችን ነው። ይሄን ዋስትና ለማረጋገጥ ሁሉም ኃላፊነቱን መወጣት ግዴታው ላይ መገኘት ያቅሙን መስራትና የሚችለውን እንቅስቃሴ ማድረግ የእያንዳንዱ ሙስሊም ኃላፊነት ነው። ዛሬ አገራችን ላይ የመጣው የለውጥ አየር እንደ ዜጋ ሙስሊሙ ማህበረሰብ ትናንት ባገሩ ላይ እንደ ሁለተኛ ዜጋ ሲቆጠር የነበረበት ጊዜ ነበር። ማንነቱ ተገፍቶ ክብሩ ተነጥቆ በዲኑ ላይ የሚፈልገውን ጌታ ማምለክ እንዳይችል እንኳን ጫና ሲደረግበት ኖሮ ዛሬ ይሄ ለውጥ አየር ሲመጣ በትክክል እኛነታችንን ወክሎ እንደ ዜጋ አገራችን ነው ብለን አስበን የተሻለ ነገር ማምጣት የምንችልበት ነገር መስራት ወይም ደግሞ ለዛ የምንችለው ማበረከት ኃላፊነታችን ነው። ቀደም እንደገለጽኩት ሙስሊሞች መብዳ አለን። ዲናችን ከኛ የሚፈልጋቸው ነገሮች አሉ። እንደ ዜጋ አገር በእስልምና ውስጥ ያለው ቦታ ይታወቃል። የሰው ልጅ ሁሉ ጊዜ በህይወቱ ላይ ትልቅ ነገር የሚባሉት ትልቅ ቦታ የሚሰጣቸው አንዱ ዲኑ ነው፣ ሌላው አገሩ ነው። በማንኛውም አይነት መልኩ ሰው አገሩን ይወዳል። የፈለገ እሳት
የሚዘንብበት ወይም ደግሞ ቃጠሎ የሚቃጠልበት ሙቀት ቢሆን አገሩን ወዶ ናፍቆ ይኖራል። ድህነት ችግር መከራ ያለፈበት ሀገር ቢሆን እንኳን ሰው ሀገሬ ይላል። ይሄ ሀገርነት ስሜት ነው። ነገር ግን ያንን ስሜቱን ሊነጥቁት የሚችሉት በተለይ በዲኑ በማንነቱ ላይ የሚመጡት መከራዎች ይሄንን ስሜት በትክክል እንዳያጣጥምና ውስጡ ላይ ሰላም እንዳይፈጥርበት ያደርጋል። ያ ማለት ግን ከሀገሩ ይቃል አይደለም። ነብዩ ሰለላሁ ዐለይሂ ወሰለም ከመካ ተገደው ሲወጡ ያሉትን ነገር እናስታውሳለን እንደ ታሪክ። ما اطيبك من البلد نو አይደለም ከከተሞች ከቦታዎች ከሀገሮች ምንኛ ያማራሽ ያማርሽ አደረገሽ አሏት መካን ሲሰናበቷት። والله ያንቺ ሰዎችና ቁረይሾች በግድ መካን ምድር እንደልቅ ባስገድዱኝ ኖሮ ሌላን ቦታ መኖርን በፍጹም አልመርጥም ነበር። ነብዩ ልብስ መካ ትልቅ ቦታ ነበራት። እንደ ሀገር የተወለዱባት ያደጉባት የወረቁባት ከተማናትና ሁሉም እየናፈቋት እንዲኖሩ ተገደዋል። ያ ስሜት መካን ሳይለቋት መካን ገና ሲሰናበቷት ነበር ረሱልን አሚን ሰለላሁ ዐለይሂ ወሰለም ስንብቱ ላይ ውስጣቸው አልችል ብሎ ይሄንን ቃል እንዲያወጡ የተገደዱት። ርቋው ለዘመናት ሲቀመጡ ለብዙ ጊዜ ሲያሳልፉ ምን ያክል ናፍቆቱ እንደገረብሻቸው ይታወቃል። እስሜት ተፈጥሯዊ ስሜት ነው። ሁሉም ሰው ልብ ውስጥ ሊያስተናግደው የሚችለው ስሜት ነው። እኛም እንዳገር ሩቅ ሆነን በተለያዩ መልኩ ጫና የደረሰበት በዲኑ የተገፋ በማንነቱ የተረገጠ ሰው ከሀገሩ ወጥቶ አገር እንዳገር እየናፈቀው ነገር ግን የባዳነት ስሜት እንዲኖር የሚደረግበት ተጨባጭ አለ። ይህን ስሜት ለመቅረፍ ዛሬ ያየነው የለውጥ አየር እኛን በትክክለኛው መስመር ውስጥ እንድንኖር አቅጣጫ ያሳየናል፣ መስመር ያሰምርልናል። ከዚህ አንፃር ምን መስራት ይገባናል? እኛ ምንድነው ልናደርግ የምንችለው? መሰረታዊ የምንላቸው ነገሮች ማንሳት ወዳለሁ። ለውጥ በባህሪው ለውጥ የተغيير የሚለው ዝም ብሎ የሚመጣ ነገር አይደለም። ان الله لا يغير ما بقوم حتى يغيروا ما بانفسهم قاعده ان الله ሰዎች ለለውጥ እስካል ተንከሳቀሱ ለውጥ ለማምጣት ጥረት እስካል አደረጉ ድረስ ለውጥ የሚባለው ነገር ዝም ብሎ የሚመጣ ነገር አይደለም። ይሄም እኛ በዚች ሀገር ላይ በዚህ በለውጥ እንቅስቃሴ ያየነው ትልቅ ማሳያ ነው። ለውጥ ለማምጣት በመንከሳቀሳችን መብታችንን ለማስከበር ትንሽ በመጓዛችን ብዙ ውጤት ለማግኘት ድሉን አላህ ሰጥቶናል። ሰዎች ተንገላተዋል፣ ተገርፈዋል፣ አካላቸው ጎድሏል፣ ህይወት ጠፍቷል። እነዛ ሁሉ ነገራቶች ለዲን ተብለው ሲከፈሉ መከፈል ካለበት ነገር አንፃር ኢምንትና ትንሽ ናቸው። ምክንያቱም ዲን ከስጋም ከደምም ውድ ስለሆነ ዲኑ ከዲኑክ ለህመከ ወደሙከ ረሱል አሚን እንዳሉት ዲንህ ከስጋህና ከደምህ ውድ ነው ይያሉ ነበር እነዛን ሰሃባዎች ለትልልቅ ዓላማ እንዲኖሩ ያደረጓቸው። ሁሉ ግዜ በከፍታ ስሜት ውስጥ እንዲኖሩ ان الله يحب معالي الامور ويكره سفاسفها او صفصفها الله ሁሉ ግዜ ከፍታን ይወዳል ውዳቂ ነገርን ይጣላል። الله ስትኖር ለትልቅ ዓላማ መኖር ስትኖር ለትልቅ ነገር መኖር ኤዲን ምን ከፍልለት ምንም ነገር ቢሆን እኛ ዘንድ ውድ ቢመስለንም ከዲኑና ከጌታችን አንፃር ግን ምንከፍለው ነገር ትንሽ ነው። እነዛ ስሜቶች በእኛ ህይወት ውስጥ ያለፉት ትናንት በተለያየ ወገኖቻችን የተከፈሉት ዋጋዎች ትንሽ ትልቅ ሴት ወንድ ሳይል ሄዲን የኔ ጉዳይ ነው ብለው አደባባይ ላይ ወጥተው ጡጋት ጋር የተጋፈጡት እናት አባቶቻችን በየቦታው የተጮሁት ጩኸቶች የምን ማሳያ ናቸው? ሄዲን ከኛነታችን በላይ ነው። ከዚህ በላይ ክብር ይገባዋል። ለዲኑ ልንሰጠው ምንችለው ትንሽ ስጦታችን ይሄ ነው ነው። ይሄ አላህ Subhanahu Wa Ta'ala አድል ለሰጠው ሰው ከዚህ በላይ ክብር የለም። ሰው ለዲን ከመኖር የበለጠ ዲኑን ከህይወቱ ከጉዳዩ በላይ አድርጎ ከነገራቶች ሁሉ በላይ ማየት መቻል ከዚህ የበለጠ ክብር አይኖርምና። ይዘን
እነዚህ አይነት ለውጦች እንዲመጡ መከፈል የሚገባቸው ትንሽ ነገሮች ሊከፈሉ ይችላሉ። እነዛ ነገሮች ተከፍለው ግን ትልቁን ውጤት ያመጣሉ። ምናልባት እኛ ያሳለፍነው የስር ጊዜ እንደ ሰው ሆኖ ሲታይ ለታሰረውም ሰው ሊከብድ ይችላል። ውጭናችሁ ስታለቅሱት ጮሆነ ነበራችሁ ወገኖችም ከባድ ሊሆን ይችላል። ነገር ግን ከሚፈለግብን ነገር አንጻር ግን ዲኑ ካሳለፈው ከኖረበት ማንነት አንጻር ትንሹ አላይ ነው እኛ የተገኘነው። ብዙ ሃኖች ብዙ ከፍለውለት የመጣ ዲን ስለሆነ ይህንን ታሳቢ በማድረግ ለውጥን ለማምጣት የእኛ እንቅስቃሴ ግዴታ አለ። በእያንዳንዱ ህይወት እንቅስቃሴያችን ለውጥ እንዲመጣ የምንችለውን ነገር ሙሳሃማ ማድረግ አለብን። ዛሬን ስናስብ ዛሬም ትናንትም ነገም በእኛ ህይወት ውስጥ ተመሳሳይ አንድ አይነት ሆኖ እንዲኖር እድል ከፈቀድን ሐቂቃ ከዚህ የበለጠ ሞኝነት ከዚህ የበለጠ ደካማነት ስሜት የለም። ከትናንት የተሻለን ከዛሬ ለነገ የተሻለን ሆነን መገኘት መቻል አለብን። ለዛ ደግሞ ምን ማድረግ አለብን? እንቅስቃሴ ማድረግ አለብን። ቁርአን ስለ ለውጥ በተለያዩ ቦታዎች ላይ ሲያነሳ እንቅስቃሴ እንደሚያስፈልግ ሲገልጽ በተለያየ አይነት መልኩ የሰው ልጆች ትንሽ መስለው የሚታዩአቸውን ነገር ያደረጉት እንቅስቃሴን ክብደት ለማሳየት ቁርአን ውስጥ ቦታ ሰጥቶ አላህ ታሪክ አቅርቦላቸዋል። ሱረቱ ነምል ላይ የሁድሁድን ታሪክ ተመልከቱት። አነስተኛ የሆነ በራሪ እንስሳ ነው። ያደረገው እንቅስቃሴ ያደረገው ጉዞ ግን ቁርአን ላይ ዘላለማዊ ታሪክ ሆኖ እንዲወሳ አላህ ሱብሓነሁ ወተዓላ ለሰው ልጆች መማሪያ እንዲሆን አድርጎ አስቀምጦታል። ሁድሁድ የአላህ ሐቅ በመገፋቱ ተውሂድ በመጣሱ ሰዎች በሽርክ መዘፈቃቸው ውስጡን ያቃጠለው በራሪ ነው። በአንድ ማህበረሰብ ውስጥ የተደረገ ከአላህ ውጭ ያለን አምልኮት ለነቢዩላህ ሱለይማን የገለጸበትን ታሪክ ነው ቁርአን በሰይድና ሱለይማን አለይሂ ሰላምና በሁድሁድ መካከል ያለን ሂዋር ያቀርባል። ውይይት እኒ ወጀቱ ምርአተን እያለ ሂካያውን ወይም ቅሷውን ታሪኩን ይጀምራል። አንዲትን ሴት አገኘው፣ እሷና ህዝቦቿ ፀሐይን የሚያመልኩ ለፀሐይ የሚገዙ በቁጭት ነው። አላ የስጁዱ ሊላህ፣ አላህን አይገዙም፣ ለአላህ አይሰግዱም፣ ለአላህ አይዋረዱም። አላህ ሁድሁድን እዚህ ታሪክ ላይ ሲያመጣ ስለ አንድ በራሪ ታሪክ ሊነግረን፣ ስለ አንድ በራሪ ግንዛቤ ሊያሳውቀን አይደለም አላህ ያመጣው። ነገር ግን አላህ ሁድሁድ ከዚህ ደካማና ትንሽ ፍጡርነቱ ጋር ሰዎች ከአላህ ውጭ ሌላን በማምለካቸው ተቆጭቶ እንደዛ አይነት የቁጭት ስሜት ውስጥ ገብቶ ሲቀጠል አላህ ያሳያል ታሪኩን። አላህ ዓለም ከመንገድ ሲወጣ የሰው ልጅ የተፈጠረበትን ዓላማ ሲዘነጋ ዲኑን ሲጥስ አላህን ሳያውቅ ሲኖር ይሄ ሁሉ ጨለምተኝነትና የጃሂልያ ጉዞ ውስጥ ሲኖር እንደው የሁድሁድን ያክል እንኳን የቅናት ስሜት ልባችሁ ውስጥ አያርፍም ነው የሚለው አላህ። አንተ ከሁድሁድ ታንሳለህ? የነምል ታሪክ እዛ ውስጥ ያወራል አላህ። የአንዲት ትንሽ ቁጫጭ ጉንዳን ታሪክ በነቢዩላህ ሱለይማንና በእሷ መካከል የተደረገ ሂዋር ማህበረሰቦቿን ለመታደግ ቀውሞቿን ከአደጋ ለመከላከል ያደረገችውን ጉዞ እዛም ላይ ያነሳል። ሁለት በጣም ደካማ አነስተኛ ፍጡሮችን ታሪክ ነው አላህ ያወሳው። አላህ እናንተ ከዚህ በታች ናችሁ፣ ከነዚህ ትንንሽ ፍጡሮች በታች ናችሁ እያለ ነው አላህ። የአላህ ዲን ሲጣስ የአላህ መመሪያ ሲፈነገጥ አይሰማችሁም? ውስጣችሁ አይቃጠልም? የእነሱ ተደረገ ላይ ትልቅ ማሳያን ስራ ሰርቷል። ዛሬም ወደዚህ ሀገር መጥታችኋል። ስለ ኬንያ ታውቃላችሁ? ኬንያ ላይ የሙስሊሞች ቁጥር በጣም ትንሽ ነው አይደለም ፐርሰንቴጃቸው፣ ግን ሀገሪቱ ላይ ጠንካራ የሆነ ሙስሊም እንዲኖር ምክንያት የሆነ ምንድን ነው? ሙስሊሞች እንደ ሀገር ታማኝ ነበሩ አይደለም? ለኬንያ እንደ ሀገር ታማኝ ነበሩ። ኬንያ አደጋ በወደቀባት የመንግስት ግልበጣ በደረሰበት ጊዜ መጀመሪያ ላይ እንደ ኬንያ የኬንያን የወታደራዊ ግልበጣ የታደጉት ሙስሊሞች ነበሩ አይደለም? ሙስሊም ጀነራል። ያ ሙስሊም ወታደር አደጋውን ከቀለበሰ በኋላ ግን እሱ መሪ ሆኖ ለመቀጠል አልነበረም የተዘጋጀው። አቅማቸውን ያውቁት ነበር። ያ ከሀገር የሸሸውን ፕሬዚዳንት
ወደ ሀገር እንዲመለስ አደረጉት። ወደ ሀገር እንዲመለስ አድርገውት ለሙስሊሞች ዋስትናና ጠበቃ እንዲሆን ግን እንዲያረጋግጥ አደረጉት። እስከዛሬ ድረስ ያ የሙስሊሞች መልካም ተግባር ውለታ ሁልጊዜ እየታሰበ ኬንያ እንደ ኬንያ አገር ሆና እንድትቀጥል የነዛ ሰዎች ውለታ ለኬንያ ትልቅ ቦታ አለው። ዛሬም ቁጥራቸው አንሶ ትልቅ አቅም ኖሯቸው ግን አገሪቱ ላይ ይኖራሉ። እንደ ሀገር አገር ላይ የሚመጣው ለውጥ የተሻለ ደረጃ እንዲኖር ለማድረግ የኛ ኃላፊነት ብዙ ነው። ምናልባት ኢትዮጵያ ትናንት በመናቃት ማንነቷ እንደ ሙስሊም ተገፍተናል፣ እንደ ሙስሊም ተጎድተናል፣ ብዙ ነገሮችንም ማተናል፣ መከራዎች ውስጥም ገብተናል። እነዛ ነገሮች ቅድም እንዳልኩት ለዲል ሊከፈሉ የሚገባቸው ትንሽ ነገሮች ሊሆኑ ይችላሉ። እነዚህን ትንሽ ነገሮች የተሻለ ስራ ሰርተን የተሻለ ለውጥ አምጥተን ግን ትናንት የነበረውን ጨለማ እንዳልነበር አድርገን የብርሃን ታሪክ እንዲሆን ማድረግ እንችላለን። ያን መስራት የምንችለው ደግሞ እኛ ነን። የትናንትን ጨለማ እያሰብን ትናንት የነበረውን ክፋት ብቻ እያስታወስን አሁንም በትናንት ጨለማ ዛሬን እንኑርካል የነገን ብርሃን ማየት እድላችን በጣም ጠባብ ነው የሚሆነው። ለዚህ ደግሞ ኃላፊነቱ የመወጣቱ ግዴታ በእኛ ላይ ነውና ያለው። ይህን ኃላፊነት ለመወጣት ሁላችንም ልንዘጋጅበት ግድ ነው። የትናንትን ክፋት እንደ ታሪክ ይቀመጥ፣ ለእኛ ነገ የተሻለ ነገ ጉልበት እንዲሆነን እናድርገውና አገር ላይ ለውጥን እናምጣ። የተሻለ ሚና ይኑረን። የጋራ አገር ናትና እኛን ጥላ ብቻዋን መራመድ አትችልም። ይህን ሙስሊም ሳትይዝ ወደፊት መግፋት አትችልም። ይሄን ልናሳያቸው ይገባል። ከዛም አልፎ ደግሞ አገር እንደ አገር እንድትቀጥል ትልቅ ምክንያት የሆነ ኃይል እንዳለ ማወቅ አለባቸው። ያን ስራ በመስራት ነው እነሱ ልናስገድድ የሚገባው። ይህን መልካም ነገር ዲናችን ስለሚያስገድደን እንደ አገር መወጣትም ስለሚገባል በዛ ስሜት እንድንሄድ ነው አደራ እምላችሁ። እንግዲህ ምናልባት ይህ መድረክ እንደ መጀመሪያ ሊቃ የመጀመሪያ መገናኛችን ነው። ብዙ ነገሮች ልንተዋወስበት እንችላለን። በዚህ መድረክ ላይ እውቀት ለመጨመር ግንዛቤን ለማስፋት አይደለም፣ ነገር ግን ሁላችንም ከራሳችን ጋር ቆም ብለን በአዲስ ማንነት ነገር ማሰብ ስለሚያስፈልግ ቆም ብለን ራሳችን እንድናይ ነው። ትናንት የነበረ ቆሻሻ ዛሬ መጠረግ የቻለበት ሂደት ውስጥ ገብተናል። ያንን ሙሉ ለማድረግ እንዴት አድርገን እኛነታችንን ለውጠን እንንቀሳቀስ? እኔ ትናንት የነበረኝን ያጣሁትን ነገር ዛሬም በዛው እንዳይቀጥል ራሴ ጋር ቆም ብዬ ራሴን ልመልከት። ለውጥን ስናስብ ለውጡ የሚጀምረው ከኛ ነው። እኛ መለወጥ ካልቻልን መቼም ለውጥ ሊመጣ አይችልም። ራሳችንን የምናይበት መነጽር ካልተስተካከለ ሌሎች እኛን አስተካክለው ሊያዩን አይችሉም። አብደላህ ኢብኑ አባስ ሂብሩ ልኡማ ረዲየላሁ አን ምን ይላሉ መሰላችሁ? አንድ ጊዜ አብደላህ ኢብኑ አባስ ሐለቀተል ኢልም ላይ ቁጭ ብለው እያስተማሩ አንድ አህመቅ ሰው መጥቶ እንግዲህ አብደላህ ኢብኑ አባስ ባሉበት መድረክ ላይ ዝም ብሎ ሐሳብ እየሰጠ ይሳሳታል። ደግሞ መሳሳት ነው። አንድ ሁለት ሶስት አራት እያለ ስህተቱን ደገመ። ሰውየው እንግዲህ አንዳንድ ጊዜ ሰው የራሱን ማንነት ማየት ካልቻለ ክፋቱ ይበዛል፣ ጥፋቱ ይበዛል። አብደላህ ኢብኑ አባስ ሰውየውን ሊመክሩ የሄዱበት መንገድ የሚገርም መንገድ ነበር። ዝም ብሎ ይሳሳታል፣ ለመመለስ ዝግጁ አይደለም፣ ስህተቱንም ለማቆም አልተዘጋጀም። ሁለት ሶስት እያለ ቀጠለ። በመሀከል የአብደላህ ኢብኑ አባስ አገልጋይ የነበረ አንድ ባሪያ ሲመጣ አብደላህ ኢብኑ አባስ እዛው ሀለቃው ላይ እያሉ ምን አሉ? ለአላህ ብዬ ሊወጅህላህ ሁር ብያለሁ፣ ነጻ አውጥቻለሁ አሉት ባሪያውን። ያ የሚሳሳተው ሰው ደነገጠ፣ ተገረመና እንደ አብደላህ አላቸው፣ ይህንን ያክል ባሪያን ያክል ነጻ ሊያስወጣ የሚችል ምን እንደው የሚያስደስት ነገር አግኝተህ ነው ባሪያህን ሁር ያልከው አላቸው። እንዳንተ ያላደረገኝ ጌታ ብዬ አሉት። እንዳንተ እንደው ያላደረገ ጌታ ብዬ ለእሱ ምስጋና ነው አሉት። እንደው ሰው ዝም ብሎ እየተሳሳተ ለመመለስ እንኳን ዝግጁ አለመሆን ይገርማል። ይዘን ራሳችንን በአዲስ ማንነት ማየት ይፈልጋል። ምን ላይ ነኝ ያለሁት? ሁልጊዜ ራሳችንን ያስቀመጥንበት እኛነታችንን የገነባንበት ቦታ አለ። ከዛ እንውረድና ምን ላይ ነን ብለን እንመልከት። ለውጡን ከእኛን ጀምር። የተሳሳተውን እሳቤ የተሳሳተውን አመለካከት ያስተሳሰብ ለውጥ ማምጣት ስንጀምር ለውጡ በትክክል መሬት ላይ እየወረደ ይመጣል። ይሄን ለማድረግ ከተዘጋጀን ለውጡም ይመጣል ኢንሻአላህ።
ያ ካልሆነ ግን አሁንም በትናንት ስሜትና በትናንት አስተሳሰብ ውስጥ ካለን ግን ትናንት የነበረው ነገር ይቀጥላል። ከዛ ወጣ ብለን እንመልከት፣ ከዛ ወጣ ብለን እንየው። ነገሮችን በአዲስ ስሜት በአዲስ መንፈስ ያያየን ነገር የተሻለ ለማድረግ ከማንም በላይ እኛ ትልቁ ቦታ አለንና ይሄን ኃላፊነት እንድንወጣ ነው አደራምለው። ይሄ መድረክ ያንን ማየት እንድንችል ድሉን ይሰጣናል ብዬ አስባለሁ። በአዲስ ማንነት እንግዲህ የተሻለ ነገር ለመስራት ኃላፊነታችንና ግዴታችን ለመወጣት እኛ ለውጡን እንጀምረው። ለውጡን እንቅስቃሴውን ካደረግነው ውጤቱን ደግሞ አላህ በእኛ ላይ ያመጣዋል ኢንሻአላህ። አላህ ሱብሃነሁ ወተዓላ ተናግረው የሚጠቀሙ ሰምተው ከሚጠቀሙት ሰዎች አላህ ያድርገን። ሁላችንም በጀነት ላይ አላህ ይሰብስበን። ወቢላሂ ተውፊቅ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።